ሰላም ጤና ይስጥልኝ እንደምን አላችሁ ውድ የአዲስ አበባ ቱር ቤተሰቦች፣ ዛሬም በአዲስ ቪዲዮ ተመልሰናል። የዛሬ ቪዲዮአችን የሚሆነው ደግሞ የጊዮን ሪቨርሳይድ ነው የምንጎበኘው። እንግዲህ የጊዮን ሪቨርሳይድ ላይ ሁለት ተጨማሪ አዳዲስ ፕሮጀክቶች እየተሰሩ ይገኛሉ። በዚህም ቪዲዮ እነሱን የማስጎበኛችሁ ይሆናል። ትላንትና ደግሞ ሁለቱን የኢትዮጵያ ግዙፍ ፕሮጀክቶች ከቢሊዮን ዶላር በላይ የሚፈጁ ታላላቅ ፕሮጀክቶችን አስጎብኝቻችሁ ነበር። የመጀመሪያው የጫካ ስማርት ሲቲ ሲሆን ሁለተኛው ደግሞ የአዲስ አበባ ስቴዲየም ነው። እነሱን ቪዲዮ ሰርቼላችሁ ነበር። እሱን ያልተመለከታችሁ ካላችሁ ገብታችሁ እንድትመለከቱ ጋብዛችኋለሁ። ቪዲዮን ላይክ በማድረግ ጀምሩ። ለሌሎች እንዲደርስ ሼር ማድረጋችሁንም አትርሱ። ከዛ በተጨማሪ ሰብስክራይብ በማድረግ ቤተሰብ መሆናችሁንም አትርሱ። ወደ ቪዲዮ እንግባ። እንግዲህ የጊዮን ሪቨርሳይድ ፓርክ ከተገነባ ትንሽ ቆየት ብሏል። ከሌሎቹ ቀደም ብሎ ነው የተገነባው። እንደምትመለከቱት ቦታው እጅግ የሚያምር በአበቦች የተሸፈነ ቦታ ነው እና ይህን ቪዲዮ ደግሞ አሁን እየቀረጽኩ ያሉት ከዚህ ከስጢፋኖስ ጋር ያለው ከድልድዩ ላይ ሆኜ ነው የምቀርጸው እና ፊት ለፊት ላይ እንደምትመለከቱት ደግሞ የኬብል ብሪጅ እየተገነባ ይገኛል። ፊት ለፊት ይሄ የምትመለከቱት የኬብል ብሪጅ ግንባታ እየተካሄደ ነው የሚገኘው። ላይ የምትመለከቱት ደግሞ የጊዮን ፋውንቴኑ ነው እና ብዙ ጊዜ ከዚህ ከፋውንቴኑ ወደዚህ ለመምጣት እንዲሁም ደግሞ ከዚህ ከጀርባ በኩል ደግሞ ወደ ፋውንቴኑ ለመሄድ በዚህ በላይ ተዙሮ ነበር የሚካሄደው። አሁን ግን ያን ችግር ለመቅረፍ እታች ላይ የኬብል ብሪጅ እየተገነባ ነው የሚገኘው። ይሄ ደግሞ የምትመለከቱት ላይ በዚህ በመስቀል አደባባይ በኩል ያለ ቦታ ነው ታጥሮ የሚገኝ እና እዚህ ጋም ደግሞ የግንባታ እየተካሄደ ይገኛል። ሌላ አዲስ ግንባታ ነው። ይህ ፊት ለፊት የምትመለከቱት የመስቀል አደባባይ ላይ ያለው የባቡሩ ድልድዩ ነው በላይ የሚያልፈው። ከሱ ፊት ለፊት ላይ ያለ ቦታ ላይ ነው ይሄ እየተገነባ የሚገኘው። ይሄ የሚገነባውም እንደዚህ የመቀመጫ ቦታዎችና እንዲሁም ደግሞ እንደ አምፊ ቲያትር ይሆናል ተብሎ ነው ግንባታው እየተከናወነ የሚገኘው። እዚህ በሪቨርሳይዱ በኩልም የስዕሎች ስራ እየተሰራ ይገኛል። የሪቨሩን ሪቨርሳይድ ግንቦቹን የማስዋብ ስራ። ይህ እንደምትመለከቱት የአምፊ ቲያትር ቦታው ነው። ይህም ግንባታው እየተጠናቀቀ አሁን ወደ ጽዳት ላይ ነው የሚገኙት። ስራው አልቋል ማለት ይቻላል። ቪዲዮን ላይክ ማድረጋችሁን አትርሱ። እንዲሁም ለሌሎች እንዲደርስ ሼር በማድረግ እንዲሁም ደግሞ ሰብስክራይብ በማድረግ ቤተሰብ መሆናችሁን አትርሱ። የተለያዩ የአዲስ አበባ አዳዲስ ገጽታዎችን በዚህ ቻናል የመለቅላችሁ ይሆናል። ይሄ ቪዲዮ ላይ የምትመለከቱት ቦታ ደግሞ ከዚህ ከሪንግ ፋውንቴኑ ፊት ለፊት ያለ እዛ ላይ ደግሞ ፊት ለፊት የምታዩት የቴኒስ ሜዳ ነው። ከሱ በዚህኛው ሳይድ በኩል የስኬት ቦርድ ፓርክ እየተገነባ ይገኛል። ይሄ ታጥሮ ነበር ከዚህ በፊት፣ አሁን ነው ክፍት የሆነው። ግንባታውም ገና እየተካሄደ ነው የሚገኘው። ገና አልተጠናቀቀም፣ ይቀረዋል ማለት ነው። ይሄ ፕሮጀክት ቀጥታ የሚወስዳችሁ ወደ ጊዮን መዋኛ ገንዳው የሚወስድ ቀጥታ መንገድ ነው። ይሄ አሁን ተከትለን የምንሄደው ይሄ የጊዮን ሪቨርሳይድ ፓርክ ከሁሉም ቀደም ብሎ የተገነባ ስለሆነ አብዛኞቹ ካፌና ሬስቶራንቶች ሙሉ ለሙሉ ተከፍተዋል። እንዲሁም ከሌሎቹ የተሻለ ደመቅ ያለ እንዲሁም በርከት ያሉ ሰዎች የሚመላለሱበት ቦታ ሆኗል። ከቦታውም አንጻር መሀል ከተማ ላይ እንደመገኘቱ። ከዛም በተጨማሪ ደግሞ የአዲስ አበባ ትልቁ የሆነውን የፋውንቴን እዚህ ነው የሚገኘው፣ የጊዮን ፋውንቴን የሚባለው። እዛም ላይ ወደ ማታ ላይ በተለይ በርከት ያሉ ሰዎች ይመጣሉ። እዚሁ አካባቢ ፋስት ፉድ ይሸጣል። ማታ ላይ ፕሮግራሙ ለየት ያለ ደመቅ ያለ ነው የሚሆነው። እሱንም አንድ ቀን በማታ መጥቼ ቪዲዮ የምሰራላችሁ ነው የሚሆነው። እንደምትመለከቱት እዚህ ጋር የመቀመጫ ቦታ አለ። ቀጥታ ዙሪያውን ላይ ጫፍ ድረስ ብዙ ሰው መጥቶ ነው የሚመለከተው። ይህ የምታዩት ከዚህ ከጫፍ ጀምሮ እስከዛ ድረስ የፋውንቴን ቦታው ነው።
ቦታው እንደምትመለከቱት እጅግ የሚያምር ነው። በአበቦች፣ በሳር፣ በዛፎች የተዋበ ነው። የተለያዩ በርከት ያሉ ሬስቶራንት እና እንዲሁም መቀመጫ ቦታዎች አሉት። ቪዲዮን ላይክ እያደረጋችሁ እንዲሁም ለሌሎች እንዲደርስ ሼር ማድረጋችሁን አትርሱ። ከዛ በተጨማሪ ማየት የምትፈልጓቸው ቦታዎች ካሉ እንዲሁም አፕዴት እንዳደረግላችሁ የምትፈልጓቸው ፕሮጀክቶች ካሉ ኮመንት ላይ ያስቀምጡልኝ። እኔ በተቻለኝ አቅም ቪዲዮ ለመስራት ሞክራለሁ። ሰብስክራይብ በማድረግ ቤተሰቡ መሆናችሁን አትርሱ። የዚህ ቻናል ላይ የተለያዩ የአዲስ አበባን አዳዲስ ገጽታዎች እንዲሁም ደግሞ የኮሪደር ፕሮጀክቶች እና የሪቨርሳይድ ፓርኮችን የማስጎበኛችሁ ነው የሚሆነው። ሙሉውን ቪዲዮ እስከ መጨረሻው ድረስ ተከታተሉ። መልካም ቆይታ። አመሰግናለሁ።